سلام دينا فكر بركة ثمانين الله شو هو دبيت سوو تشاتن بيا الله شو بتعلم دارشة عندما كويا شون بعدي سنة بس برم رجعناو زاري لا يتجنعنا هو دبيت سوو تشاتن على ما تشين بعراتو ما قطع جا بمكسفت يتم التاشنو يلنا المالتنو جزوف ميديا وشنا تشين مرجع يا وتوت إثيوبيا ويانم تقلي ولنسيلو بمهبراوي ميديا يتم عصر منو من البات ما يتشوس ليوني خلال تلانتنا بتلاقي دكمو إف بي لاي هي حساب بس في سين شراشر نبرة ليلو تشم بكومنت بس جاولي او نياغر سادر ساتالة قماشو داقمو مكات قماشو برادو يالة كومنت سيادر نبرة مالتنو زيقنا نياولو نفاس قداي برادو وشنفر كورفنا سادر سات نجدي عالمن ايام مساتنو بركات تاسفري مثلو تشن يازو متن قساقاش فيديو جي تسراتشونو من تفت اره با عالمات تشن دار تشو تشولو من دن اتكستو يميلون عبرن انالن بيت سباتشن نلتقالك الاشور ميسا ملكاتو تشن سبسكرايب بمار ملكتاجناچو يهم بيتسب تقلاقلو سنل باكبروت غابزناچوال مرجاون كاكسوم تيوب ني رومان زغاينين ما درساچو انغدي سل عالماچن سل مدراچن حلاچنم بي هيمانوتاچن مصلى اندالبن نو انيا ميسمان مكنياتوم اهو مكراو بتام يكبده نو انغدي مدرم بركاتوان ينفغچ نو اولو نفاسم انغدي بكياقطاچو ينفسه نو سماياتم تكفتو بردو زناب يسولج ليقواقواماو كميچلو بلاي ود مدر ياوردو نو مالس نو هي بتام كب ሁኔታ ላይ እንዳለን የሚያሳየነው እግዚአብሔር አምላክ እንግዲህ ይቀር እንዲለን ከመጸለይ ውጪ ሌላ አማራጭ የለንም ማለት ነው። ድብተሰቦቻችን የተከሰተውን አንድ ባንድ አብረን እናያለን። የአይስላንድ ግዛትን ጨምሮ በአሜሪካ ሌሎችም ሀገራት ወላ ላይ በዝርዝር ምናያቸው በርካታ የሆነ ውጅብኝ በርካታ የሆኑ መቅሰፍቶች ናቸው እየተስተናገዱ ያሉት ማለት ነው። ሰዎች ከኋላው በራቸውን ዘግተው ተቀምጠዋል ሎክዳውን አድርገዋል ማለት ነው። ሞሪሺያስም እንግዲህ ማክሰኞ ለት ከፍተኛ ብሎ ነፋስ አስተናግዶ ዳለች ማለት ነው። ከፍተኛ የሆኑ ባለስልጣናትም ወጥተው ማስጠንቀቂያ ሰጥተዋል። ባህሩ ክልል ቤላል በህንድ ውቅያኖስ ደሴት ላይም የደረሰ ውድመት አለ። ይሄም እንግዲህ ቪዲዮዎች መረጃዎችን ያወጡ ነው። ቤላል ራቅ ባለች የገነት ደሴት የምትባል ቦታ ላይ ወዲያው አንድ ሰው ህይወቱ አልፏል። እስካሁን ድረስ እንግዲህ ሌሎች ተጨማሪ ሞቶች እንዳሉ ቢገለጽም ቁጥሩ ግን በይፋ አልወጣም ማለት ነው። በሺዎች የሚቆጠሩ ሰዎች ደግሞ ያለ መብራት የኃይል ተቀላላ የመብራት ወሐሰል ከምና የሚባሉ ነገሮች በሙሉ ተቋርጧል ማለት ነው። በርካታ መኪኖችም በጎርፍዋ ውስጥ ተውጣው ወይም ደግሞ መንገድ ላይ ተቆልለው የትራፊክ ትርምስን አስከትለዋል። ሰው በጣም ግዴ ግራ ተጋብቷል። ሞሪሺየስ የሜትሮሎጂ አገልግሎትም MS እንዳስታወቀው ቤላል ከሞሪሺየስ እየራቀ በነበረበት ወቅት ማስጠንቀቂያው ወደ 4 ከፍ ማድረጉን ከገለጸ ከ3 ሰዓታት በኋላ የደህንነት ማስታወቂያው ስራ ላይ ወሏል። መንግስትም ከሰኞ ለታ ጀምሮ ነዋሪዎች ቤት ውስጥ ቆዩ አዞ ነበር ነገር ግን እገዳው ማክሰኞ ቀነሰ ማለት ነው። ስለዚህ ሰዎች መውጣት መንቀሳቀስ ጀመሩ። MMS ደግሞ በ0610 GMT ዝመና ላይ ህዝቡ ጠንቃቄ እንዲጠብቅና ደህንነቱ በተጠበቀ ቦታ እንዲቆይ በጠብቅ መከረ በድጋሚ ማለት ነው። ሰው ተቀዛቅዟል ብሎ አደጋው ወጥቶ ነበር ነገር ግን ከዛ በጠፍ ሆኖ ነው የቀጠለው ማለት ነው። የብሔራዊ አደጋ ጊዜ ኦፕሬሽን ኮማንድም በበኩሉ በሰዓት 80 ኪሎ ሜትር የሚፈጅ ወይም ደግሞ የሚወነ ጨፍስከ 7 ሜትር ማለት 23 ጫማ ማዕበል እንደሚጠበቅ በዝቅተኛና ከፍተኛ ቦታዎች ላይም ከፍተኛ የሆነ የጎርፍ አደጋ ወይም ደግሞ የጎርፍ ማዕበል እንደሚመጣ በድጋሚ አስጠንቅቋል። ፖሊስም የሞተር ሳይክል ነጂ አስከሬን በጎርፍ በተጠለቀለቀው አውራ ጎዳና ላይ መገኘቱን ነው የገለጸው። ጠቅላይ ሚኒስትር ፕራቪንድ ኩመር ጁኛውት ሰኞ ለት አቀደም ብለው በብሔራዊ ቴሌቪዥን በሰጡት መግለጫ እንግዲህ መጀመሪያ ላይ አንድ ሰው ብቻ ነበር የሞተው ከዛ ግን የሞትና የውድመት ቁጥር በጣም ጨምሯል ነው የተባለው። ቤላል የቀርሜ ፈረንሳይ ባህር ማዶ ግዛት ሩየን በመምታቱ ነው ይሄ አንድ ሰው የሞተው ማለት ነው። እዚያ ያሉት ባለስልጣናት ቀይ ማስጠንቀቂያ ማክሰኞ ይነሳል ብለዋቸው ነበር። እንደዛ ስለተባሉ ነበር ህዝቡ መንቀሳቀስ የጀመረው ነገር ግን ተቻለም ትላንትና ከፍተኛ የሆነ ውድመት ነው የገጠመው ማለት ነው። ታዲያ የሀገሪቱ ነዋሪዎችም ሆኑ ባለስልጣናቱ ምንድነው ያሉት? ይሄ ኃይለኛ ዝናብ የመጣው ባልተጠበቀ ያየር ሁኔታ ወይም ደግሞ ሆነኛ ክረምት ወይም ደግሞ በጋ ነው በመንልበት ጊዜ የሚፈራረቁ የወቅቶች አሉ አይደለ? ዝናብ ሲሆን ፀሐይ፣ ፀሐይ ሲሆን ደግሞ ወቅት፣ የፀሐይ ወቅት ሲሆን ደግሞ ዝናብ የሆነባቸው ነው። እንግዲህ ሳይጠብቁትም ድንገተኛ የሆነ ነው የአየር ንብረት ለውጥ ያጋጠማቸው ማለት ነው። የማከላዊ ኤሌክትሪክ ቦርድ 1.3 ሚሊዮን የሚጠጋ ህዝብ ባላት ሞሪሺየስ ውስጥ እንግዲህ 8400 ሰዎች ኃይል እንዳጡ ነው የተነገረው ማለት ነው። ይሄ እንግዲህ ከኮቪድ በኋላ ያስተናገዱት ከፍተኛ የሆነ ምስቅልቅልና ከፍ
ከፍተኛ የሆነ አደጋ እንደሆነ ነው የተነገረው። ይሄ ጋልፍ ካንትሪን ጨምሮ በርካታ ሚዲያዎችን አየር ሞልቶ ያለ አደጋ ነው ይሄ አደጋ ማለት ነው። አሜሪካን በበኩሉ እንግዲህ በአንጻራዊ የዛሬ አመት ደና አሳልፋለች 2023ን በዋዜማው በጣም የከፋ ጊዜ ነበር በአሜሪካ ማለት ነው። እንደውም ኒውዮርክ ተሰምጣለች የሚሉ የባለሙያዎች መረጃም ነበር የዛሬ አመት ካስተዋወሳቸው። አሁን ደግሞ በአንጻራዊ ቢያንስ በዓላቸውን በሰላም አሳልፈዋል ብለን ሳናበቃ ነው እንግዲህ ከፍተኛ የሆነ በረዶ ውሽንፍር ዝናብ እየጣለ ነው በተለያዩ የአሜሪካ ግዛቶች ማለት ነው። አሜሪካ ብቻም አይደለም ከገና ዋዜማ በኋላ እንግዲህ በጀርመንም ማለት ነው የጎርፍ አደጋ ነው ያጋጠማቸው። ትምህርት ቤትም ተዘግቷል። በርካታ ስራዎችም ካምፓኒዎች ሳይቀሩ ማለት ነው ግዙፍ ካምፓኒዎች ሳይቀሩ እንደተዘጉ ነው መረጃው የሚያሳየው ማለት ነው። ኢንቫይሮንመንት ጀርመኒ የሚል ኒውስፔፐርም በፊት ገጹ ላይ በተለይ ለሶስት ቀናት ያለ እረፍት ዝናብ ሲጥል ነበረ ከገና ዋዜማ ጀምሮ። በከባድ የጎርፍ መጥለቅለቅ የተጎዱ ሰፊ የጀርመን ክፍሎችን ነው ያስዳሰሰው ማለት ነው በቪዲዮ ጭምር። ከዚህ ቀደም እንግዲህ በቁጥጥር ስር ቢያውሉትም በዚህ በአዲሱ ደግሞ ትላንትና ከትላንት በስቲያም የሆኑ በጣም የሚያሰጉ የአየር ንብረቶች እንዳሉ በሀገሪቱ ሰሜናዊ ምዕራብ ውስጥ የሚገኘው የታችኛው ሳክሶኒ ግዛት በጣም የተጎዳ እንደሆነ አሁንም እንደሚያሰጋ ነው የተነገረው። እንግዲህ ጀርመን እንደ አውሮፓውያን አቆጣጠር በታህሳስ 2023 ባሳለፍ ነው ማለት ነው 166 ሚሜ ወይም 2023 ላይ 166 ሚሜ ዝናብ ጥለዋል። እንግዲህ ይህንን መመዝገብ ከጀመሩበት ጊዜ ጀምሮ ከ1880 ጀምሮ ያለው ከፍተኛ ደረጃ መሆኑን ነው የተናገሩት ማለት ነው። እንዲሁም ባለፈው ወርም በመጨረሻ በ2023 መጨረሻ ላይ ከተመዘገበው አማካኝ የዝናብ መጠን በእጥፍ አሁን እንደሚበልጥ ነው የተነገረው አሁን ሀገሪቷ ላይ ያለው ማለት ነው። እና 2 ሚሊዮን የአሸዋ ቦርሳዎች በመጠባበቂያ ክምችት እስካሁን ድረስ ክልሉ ላይ እየጨመረ የመጣውን ውሃ መቋቋም ችሎ ነበረ። አሁን ግን ያንን ነገር ሰብሮ እንደገባ ነው ይሄ ጎርፍ የተነገረው ማለት ነው። እንግዲህ ጀርመን ትምህርት ቤቶች እንደተዘጉ ተነግሯል ማለት ነው። ከ2023ቱ የተነሳ እንደው አንጻራዊ ሰላም ይኖራል ብለን ተስፋ አድርገን ነበረ 2024 ማለት ነው። በተለይ ደግሞ ይሄ ክላይሜት ቼንጅ በእርግጥ እያሰጋ እጅግ በጣም ከፍተኛ የሆነ ውድመት ነው እያደረሰ ያለው። የሰው ልጆችም እንግዲህ እየሞቱ ነው ያሉት። ውድመቱ ታዲያ በጣም ፈጣን ነው፣ ጊዜ የሚሰጥ አይደለም። ወይ ንብረትን ለማሸሽ ወይም ደግሞ የዘርፉ ባለሙያዎችም ቅድመ ጥንቃቄ እንዳያደርጉ ደግሞ ወይም ደግሞ ለሰው በደንብ እንዲያውቁ እንዳያደርጉ ደግሞ ድንገት ነው ይሄ ነገር የሚከሰተው። ድንገት መብረቃዊ በሆነ ፍጥነት ነው ይሄ ነገር እየተከሰተ ያለው እያሉ ነው የአየር ትንበያ ዘጋቢዎችም ማለት ነው። በነገራችን ላይ አይስላንድ እያስተናገደች ያለችው የእሳት ነበልባሎችንም ነው ማለት ነው። ዘጋርዲያን እንግዲህ በፊት ገጹ ላይ ስለ አይስላንድ ይዞ ወጥቷል። ይህንም ተጨማሪ ማለት ነው ከላይ በድሮን ሆኖ ፉቴጆች የተቀረጹትን ፉቴጆች እንግዲህ ለማህበረሰቡ አድርሰዋል ማለት ነው። ይህም በጣም እጅግ በጣም አስደንጋጭ የሆነ የወደፊት እጣዋን እንኳን መገመት የማትችልበት አይነት ሁኔታ ላይ ነው ያለችው ብለዋል። በደቡብ ምዕራብ ማለት ነው የአይስላንድ ከተማ የሚኖሩ ወደ 3800 ነዋሪዎች በጭራሽ ወደ ሀገራቸው መመለስ አይችሉም የሚል ስጋት እንዳላቸው ነው መረጃዎች የወጡት ማለት ነው። የአይስላንድ ግዛት እንግዲህ ግሪንዳቪክ ከተማ ነዋሪዎች በእሳተ ገሞራ የተከሰቱ እሳተ ገሞራዎች በርካታ ቤቶችን ካወደሙና የውሃና የመብራት አቅርቦት ላይ ጉዳት በማድረስ ቤታቸው በጨለማ እና በቅዝቃዜ እንዲሁም ደግሞ ሌላ ቦታም ኃይለኛ የሆነ የእሳት ነበልባል ስላጋጠማቸው ቤታቸውን ጥለው እንደሄዱ፣ የኃይል አቅርቦቶች በጠቅላላ እንደተቋረጡ ነው እየተነገረ ያለው። የፋግደራል ሰልቫጅ እሳተ ገሞራ እንግዲህ ፍንዳታው ከአንድ ወር ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው የተቀሰቀሰው ማለት ነው። በወር ውስጥ ሁለት ጊዜ ማለት ነው። ባለስልጣናቱም በደሴቲቱ ደቡብ ምዕራብ የምትገኘው የአሳ ማጥመጃ ከተማ ለቀው እንዲወጡ ከሰዓታት በኋላ የእሳት ገሞራው አነስተኛ የመሬት መንቀጥቀጥና ፍንዳታ እንደሆነ ከተነገረ በኋላ ከሰዓታት በኋላ ደግሞ ያው ነገር ተመልሶ ስለሚመጣ ቶሎ ሽሹ ብለው ነዋሪዎችን ከዛ እንዳሸሹ ነው የሚነገረው። የ31 ዓመቱ ዴቪድ ኢንጊ ቡስሽን ቤተሰቦቹን በከተማ ውስጥ ለሶስት ትውልዶች የኖሩበትን ቦታ እንዳወደመባቸው ነው የተናገረው። የሶስት ትውልድ የአንድ ቤተሰብ ሶስት ትውልድ የተቀባበለበትን ቦታ ማለት ነው። በደንብ በአርክቴክቸሮች የተሰራ ቦታ ነው የወደመው። የቅርብ ጊዜዎቹ ደግሞ በአደጋ የተፈጠሩ ስንጥቆች የግሪንዳቪክን 3800 ነዋሪዎችን ድንጋጤ ውስጥ እንደጣላቸውና ቀያቸውንም ለቀው እንደተሰደዱ ወደዛም ደግሞ እንደማይመለሱ ነው መረጃዎች የሚያሳዩት። እንግዲህ አንዳንዶች ደግሞ ከተማዋ እንደገና ለመኖሪያነት ታገለግላለች የሚል እምነትም የለንም ሲሉ ነው የተናገሩት። አሁን እንግዲህ ምን እንደሚሆን ማንም አያውቅም ቀጣዩን ማለት ነው። እና እግዚአብሔር ያመጣውን መቅሰፍት ካላነሳ በጣም አስጊ ሁኔታ ላይ እንዳሉ ነው የከተማዋ ነዋሪዎች
የተናገሩት በሰዎች ህይወት ላይም ትልቅ የጥያቄ ምልክት ነው ያመጣው። እንዴት ይሰራል? እንዴት ገብተን እንወጣለን? ንብረታችንን አጥተናል፣ አካባቢያችን ወድሟል ነው ያሉት ማለት ነው። ብንሸሽስ ወዴት እንሄዳለን? በጣም በርካታ ቤቶች ናቸው የተቃጠሉት፣ የውሃ ቱቦዎችና ኤሌክትሪኮችም ተበላሽተዋል። ስለዚህ ማሞቂያ የለንም፣ በጣም ቅዝቃዜ ስለሆነ ሰውነታችን በረዶ ይሰራል፣ እንሞታለን። ለደቂቃዎች እንኳን መቀመጥ እዛ አካባቢ አንችልም ሲሉ ነው የተናገሩት። እንግዲህ ይሄ ቅዝቃዜ አለ በሚባልበት ቦታ ነው ይሄ እሳተ ገሞራ ፍንዳታ የመሬት መንቀጥቀጥም አስከስቶ እንደነበረ የተነገረው ማለት ነው። እሳተ ገሞራው እንግዲህ ሰኞ ዕለት ብዙ እንቅስቃሴ ያልነበረው ነበረ። በጣም ያዘናጋቸው ያ ነበረ። የአይስላንድ ሜትሮሎጂ ቢሮ በሰጠው መግለጫም አካባቢው ከፍተኛ ስጋት እንዳለው እና አዳዲስ ስንጥቆች ያለማስጠንቀቂያ ሊከፈቱ እንደሚችሉ ገልጾ ነበረ። ግን ይዛን ያህል ደግሞ ስጋት አልገባውም ነበረ ነዋሪው። ግን በድንገት እንግዲህ ወደ 3800 ሰው በአንድ ጊዜ ነው የተሰደደው ማለት ነው። ይሄ ፍንዳታ ለምን ያህል ጊዜ እንደሚቆይ መገመት ደግሞ አስቸጋሪ ነው ብለዋል ባለሙያዎቹ። ስንጥቁ በጣም የሰፋ ስለሆነ እሳተ ገሞራው ሌሎችንም ቦታዎች ሊያዳርስ ይችላል ብለዋል። ፍንዳታው ከ2021 እንደ ፈረንጆቹ ጀምሮ የሬክ ጃክሰን ባህረ ገብ መሬትን ለመምታት አምስተኛው የግሪንዳቪክ ነዋሪዎች አዲስና እርግጠኛ ያልሆነ ሁኔታ ውስጥ ያስገባቸዋል። ይህ አምስተኛ ፍንዳታ የተባለው ማለት ነው። ታዲያ እነሱ አሁን በታህሳስ 18 ቀን ከሳምንታት በፊት ታዲያ የመሬት መንቀጥቀጦች በከተማው አቅራቢያ ኃይለኛ የእሳተ ገሞራ ፍንዳታ በመከሰቱ በርካቶች ነው የተደናገጡት ማለት ነው። የዚህን ያህል የከፋ ይሆናል ብለው አልገመቱም ባለሙያዎቹ መረጃው ቢኖራቸው ማለት ነው። እንግዲህ ለጥንቃቄ ሲሉ ደግሞ በቅርብ ሳምንታት ውስጥም ከመቶ ሰዎች በላይ ደግሞ ተመልሰው ያንን ቦታም ቼክ እያደረጉ እንደነበረ ነው መረጃው የወጣው ማለት ነው። ሌላው ኤንቢሲ ኒውስ ይዞት የወጣው የፊላዴልፊያ አካባቢ ነው። ፊላዴልፊያ እንግዲህ በአይዋ ውስጥ በረዶን ለማጽዳት ሰራተኞችም እንደተሰናዱ ነው የሚነግረን። ከፍተኛ የሆነ በረዶ ጥለዋል ማለት ነው። በዚህ በረዶ መጣል ሳቢያም በርካቶች ኑሯቸው የተስተጓጎለ እንደሆነ እና ከፍተኛ የሆነ አደጋ ውስጥም እንዳሉ ነው መረጃዎች የሚያሳዩት ማለት ነው። አስጨናቂ የሆነ የአየር ሁኔታ ተከስቷል። የምስራቅ የባህር ዳርቻ ያሉ ሰዎችን ማሰቃየት ቤቱን ቀጥሏል ነው የሚባለው። በፊላደልፊያ የህዝብ ማመላለሻ አውቶቡስ ሊይዙ የሚወጡ ሰዎች ራሱ ወደ ቤታቸው መመለስ እንዳልቻሉ፣ ጎዳና ላይ እየተንሸራተቱ እየወደቁ እንደሆነ ነው የተዘገበው ማለት ነው። ምንም አይነት እንቅስቃሴ እንኳን በእግር በመኪና እንኳን እንደማይታሰብ ነው የተነገረው እና በርካቶች ሎክዳውን አድርገው ቤታቸው እንደተቀመጡ ነው መረጃው የሚያሳየው። የደቡብ ምስራቅ ፔንሲልቪያ የትራንስፖርት ባለስልጣን አውቶቡስም ጎማው የእሳት አደጋ መከላከያና የቆመ መኪና እስከሚ ጋጭ ድረስ አድርሶታል። የትራንስፖርት ባለስልጣን አውቶቡሱ እንግዲህ ባወጣው መረጃ ጎማው በመንሸራተቱ ከእሳት አደጋ መከላከያ የቆመ መኪና ማለት ነው ከእሱ ጋር ሄዶ እንደተላተመ መቆጣጠር እንዳቃታቸው ነው የተነገረው፣ በበረዶ ሳቢያ ማለት ነው እንግዲህ። ነገር ግን ጉዳት አልደረሰም፣ መኪናው ብቻ ነው የተጋጨው ብለዋል። እንግዲህ በአስጊ ሁኔታ ነው በረዶ እየቀጠለ እየጨመረ ያለው ማለት ነው። የአውቶቡስ መስመሮችም ሆኑ ማዘውሪያዎች ምንም እየሰሩ እንዳልሆኑ ነው እየተነገረ ያለው። ፊላዴልፊያ የሚያገለግለው የብሔራዊ የአየር ሁኔታ አገልግሎት ቢሮ ደግሞ እንደተናገረው ከተማዋ በአንድ ጀንበር ብቻ 4 ኢንች በረዶ እንደደረሰባት ነው መረጃ ያወጣው ማለት ነው። ከፍተኛ የሆነ ቅዝቃዜ የሙቀት መጠን ከ42 ዲግሪ እንደቀነሰም ነው የተነገረው። አብዛኛዎቹ ዩኤስ ውስጥ ያሉ ሰዎች ሙቀቱን ሲጨምሩ፣ ቀዝቃዛ በሆነ የሙቀት መጠን ውስጥ ሲቆዩ፣ ሞንታና እንግዲህ ዛሬ ደግሞ በሀገሪቱ ውስጥ በጣም ቀዝቃዛ የሙቀት መጠን እንዳላት ነው የተነገረው ማለት ነው። እንዳጠቃላይ እንግዲህ ግማሹ ጋር ሰደድ እሳት አለ፣ ግማሹ ጋር ውሽንፍርና በረዶ አለ፣ ግማሹ ጋር ደግሞ ጎርፍ አለ። እንግዲህ እነዛ ይሄ የተከሰተባቸው ግዛቶች አካባቢ ደግሞ ኢትዮጵያውያን አሉ ማለት ነው። በሚገርም ሁኔታ ከ3000 በላይ በረራዎች እንደተሰረዙ መረጃዎች ወጥተዋል። በሀገሪቱ እንግዲህ በክረምት የአየር ጸባይ ምክንያት በአንዳንድ ኤርፖርቶች ላይ የመሬት ማቆሚያዎች በነበሩበት ጊዜ ላይ ነው ይሄ የተከሰተው። ስለዚህ የተሰረዙ ወደ 3071 በረራዎች በዩኤስ ውስጥ ወደ ውስጥ ወይም ደግሞ ወደ ውጭ በረራ እንዲታገድ ነው ድረገጹ ያስነበበው ማለት ነው። የተሰረዙ በረራዎች እንግዲህ በሂውስተን ጆርጅ ቡሽ ኢንተርኮንቲኔንታል አውሮፕላን ማረፊያ ሲሆን 509 የሚደርሱት ደግሞ የሚነሱ በረራዎች ናቸው የተሰረዙት። ቀሪዎቹ ደግሞ የሚገቡ በረራዎች ናቸው ማለት ነው። ይህ እንግዲህ የዘገበው ፍላሊ ኤዌር የተሰኘው ድረገጽ ነው ዘገባውን ያወጣው ማለት ነው። ሁለተኛው በቴክሳስ በዳላስ ፎርት ወርዝ ዓለም አቀፍ ማረፊያ
ጥምረት 441 ስረዛዎች እንደነበሩ ጣቢያው ዘግቧል። ሁለት አውሮፕላኖች ማረፊያ የነበሩ ያየር ሁኔታው በጉዞ ላይ ተጽኖ እንደሚያሳደርና አውሮፕላኖችም በበረዶ ሳቢያ አደጋ ሊያመጡ ስለሚችሉ ተሳፋሪዎች ተጨማሪ ጊዜ እንዲቆዩ ምክርን ሰጥተዋል። በዳላስ ፎርት ወርዝ አካባቢ 22 ዲግሪ ነበር። በአካባቢው አቆጣጠር ከቀኑ 7:30 አካባቢ ነፋስ ቅዝቃዜውን 7 ዲግሪ እንዲሆን አድርጎታል ሲል የብሔራዊ ያየር ሁኔታ አገልግሎት ነው የገለጸው። ሂውስተን 26 ዲግሪ ነበር። በ14 ዲግሪ ነፋስ ቅዝቃዜ ያየር ሁኔታ ማለት ነው። በደቡብ ክልልም በከባድ ያየር ሁኔታ ምክንያት 2 ተጨማሪ ሰዎች እንደሞቱ ደግሞ ሌላ መረጃ ወጥቷል። በደቡብ እንግዲህ ያየር ሁኔታ ንብረት ለተጨማሪ 2 ሰዎች ሞት ያየር ንብረቱን ተጠያቂ አድርገውታል። ከሲልቨር ሲቲ በስተደቡብ በመትገኘው ሃምፍሬስ ካውንቲ ሚሲሲፒ ውስጥ በሃይዌይ 49 ላይ በደረሰ አደጋ አንድ ሰው በአንድ ሌሊት ህይወቱ ማለፉን ነው የሚሲሲፒ የድንገተኛ አደጋ አስተዳደር ኤጀንሲ መግለጫ ያስታወቀው ማለት ነው። እንግዲህ ወደ ቤተሰቦቻችን እነዚህ ተከታታይ የሆኑ ክረምቶች አሁን ለምሳሌ ይሄኛውን የያዝነውን ወር እስከሚጨርሱም ድረስ ተከታታይ የሆኑ ነገሮችን ነው የሚያስተናግዱት። በበረዶ ውሽንፍሮች፣ ዝናቦች ሊኖሩ ይችላሉ። ሌላ ቦታ ደግሞ ከላይ ባጋራናቸው መረጃ ሰደድ እሳቶች፣ እሳተ ገሞራዎች እየፈነዱ ነው። አንዳንድ አለማት ላይ ደግሞ የበረዶ መቅለጦችም እየተከሰቱ ነው ይለናል መረጃው። ትንሽ ከበድ ያለ ነው የአየር ንብረት ለውጥ እንግዲህ 2024 ደግሞ ቀደም ተብሎም ተሰግቶ ነበረ 2024 ከዛ እስከ 2030 ያሉ ጊዜያት የአየር ንብረት ለውጡ አለምን በትልቁ ቀውስ ውስጥ ሊጨምራት ይችላል የሚል መረጃ 2023 ላይ ወጥቶ ነበረ። የተፈራው ነገር እየሆነ ነው ያለው። በርካቶች ግን ይሄ የመጣብን ከኛ ከምንሰራው ከምናደርገው ከሰው ልጅ ክፋት የመነጨ ነው። ምድርም ሰማይም ለእኛ በረከት አድርጎ የፈጠራቸውን እግዚአብሔርን እኛ እያስቀየምን ስለሆነ ለእኛ የመጣ ቁጣ ነው የሚሉ አሉ። ለማንኛውም ይሄ የመጣብን ቁጣ የሰው ልጅ ሊቋቋመው የሚችል አይደለም። ቁጣውን ግን መቀልበስ የምንችለው በአንድና በአንድ ነገር ብቻ ነው። እሱም ወደ እግዚአብሔር በመቅረብ ነው። ሰላም ለሀገራችን፣ ሰላም ለምድራችን። ውድ ቤተሰቦቻችን ከመረጃዎቻችን ጋር አብራችሁ ስለነበራችሁ እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።